እንግዲህ አሁን ሌላ ጥያቄ ነው ይዘን የመጣ ነው ይሄኛው ኢኩዌሽን ነው እንደምታዩት ቫሪያብሉ x ነው ቫሪያብሉ በግራ በኩል የሚገኛል በቀኝም በኩል ይገኛል ግን የሚያናደደው ነገር ምንድነው ይሄ ቫሪያብል ላል ወይም ዲኖሚኔተር ሆኖ ነው የመጣው እዚ ጥያቄ ላይ በግራ በኩል left hand side ላይም በቀኝ በኩልም right hand side ላይም እንደ ላል ወይም ዲኖሚኔተር ሆኖ ነው እዚ ጋር ይቀርበልን እና እኛ ደግሞ የx ራሱን የxን ዋጋ ነው ማግኘት የምንፈልገው እና እንደዚ በዚ ሁኔታ በዚ አጻጻፍ ላይ መቸን ይችላል ስለዚህ አሁን የተለያዩ የሂሳብ ዘዴዎችን ስልቶችን በመጠቀም ከላል ወይም ዲኖሚኔተር ከመሆን ማዳን አለብን ማለት ነው ማለት በሌፍት ሃንድ ሳይድ ያለውን ተርሞች ይሄንንም ማለቴ ነው ሁሉንም ማለቴ ነው በኤክስ ብናባዛስ በፊት እንደሰራ ነው ማለት ነው ክፍልፋይነቱን ለማስቀረት ማለት ነው እና አሁንም እዚህ ጋም ይሄንን እነዚህን ተርሞች ወይም ራይት ሃንድ ሳይድ ላይ ወይም በቀኝ በኩል ያሉትን ተርሞችንም በኤክስ ብናባዛቸውስ አሁን እንደዛ ብናደርግ በኤክስ ይሄንን በኤክስ ብናባዛ ዋዋ ጻጻፌ በጣም ይደብራል በx ብናበዛ እዚ ጋም በx ብናበዛ ምን ይመጣል በx ብናበዛ እንደምታውቁት አንድ ነገር በብራኬት ወይም በፓረንቴሲስ ወይም በአማርኛ በቅንፍ ውስጥ ሲሆን እነዚህ ቁጥሮች እነዚህ ተርሞች ቅንፍ ውስጥ ከተን እዚ ብናበዛቸው ይሄ የሚያበዛቸው ነገር እዚ ጋር ይሄንንም እንደዚህ ያበዛል ይሄንንም እንደዚህ ያበዛል አሁን እንግዲህ በxxን በቀኝ በኩልም እንዲያበዛ አድርገናል ስለዚህ ይሄን በእንደዚህ ሁኔታ ነው የምናባዛው ማለት ነው ስለዚህ አሁን እንቀጥል 7x ጊዜ 7 ስንት ነው 7x አይደል 7 በሰማያዊ ላድርግ 7x 7x ከዛ x ጊዜ 10 ሲካፈል ለx x እንግዲህ አንድ ቁጥር ይሄ 10 ቁጥር በx ተካፍሎ በx ሲባዛ xዎቹ ይወጣሉ አይደለ x ሲካፈል ለx 1 ነው አንድ ጊዜ 10 ደግሞ ኔጌቲቭ 10 ያው ኔጌቲቭ 10 ነው ስለዚህ ሲቀነስ 10 እናደርግና ከዛ እኩል ይሆናል ከዛስ x x ጊዜ 2 2x ዋው በሰማያዊ ላድርግ 2x ከዛ በፊት እንደሰራ ነው ሁሉ አሁንም 15 ሲባዛ 15 ሲባዛ በx ሲካፈል ለx ነው ይሄ ማለት ስለዚህ x ሲካፈል ለx 1 ይሆናል 1 ጊዜ 15 ያው 15 ነው እዚህ ጋር ሲደመር ስላለ ይሄ ፖዚቲቭ 15 ነው ስለዚህ ሲደመር 15 እንላለን አሁን በጣም በጣም ኢኩዌሽናችን በጣም ተመችቶናል ይተሻሽሏል ያው ይሄ እንግዲህ ያው እንደምታውቁት ሊኒየር ኢኩዌሽን ነው አይደለ ምክንያቱም ይሄ x በራሱ የሚያባዛ የታዘለ ኤክስፖነንት የለውም ስለዚህ ይሄ ሊኒየር ሆኖልናል ያው xዎቹን አንድ ላይ አድርገን በግራ በኩል ለማስቀመጥ ነው ፍላጎታችን ከዛ እሱን ለመስራት ደግሞ ያው እቺን ከቀኝ እቺን x ከright hand side ወይም በቀኝ በኩል ካለው ኢኩዌሽኑ ክፍል ለማስወገድ ከፈለግን 2x እዚህ ጋር እንቀንሳለን ማለት ነው ሲቀነስ 2x እናደርግና እዚህ ጋርም ሲቀነስ 2x ማድረግ አለብን ምክንያቱም በቀኝ በኩል የተፈጸመ ነገር ሁሉ በግራ በኩል መፈጸም ስላለበት በዚህ ሁኔታ ሲቀነስ 2x በዚህ በኩል አደርጋለሁ እዚህ ጋርም ሲቀነስ 2x በዛ ሰዓት ምን ይመጣልኛል እንግዲህ 2x ሲቀነስ 2x ያው 0 ነው እዚህ ጋር ሲደመር 15 ወይም ፖዚቲቭ 15 ለሆነ 15 እለውና እኩል ይሆናል የሚለው ምልክት አስቀመጥኩ በኋላ እዚህ ጋር መጣለሁ 7x ሲቀነስ 2x ምንድነው 7x ሲቀነስ 2x 5x ከዛ እዚህ ጋር ሲቀነስ 10 የሚለው ተርም አለ ይሄ ኮንስታንት ነው ምንም የተነካ ነገር የለውም ሲቀነስ 2x ስንል እሱን አይነካውም አይወክለውም እዚህ ጋር መስመሬን ላደርግ አይወክለውም ስለዚህ ሲቀነስ 10x የሚለውን እጽፋለሁ አሁን xዎቹ በጠቅላላ አንድ ጎን ላይ ሆነዋል እዚህ በ
left hand side ወይም በግራ በኩል ማለት ነው። አሁንስ ምን ላይ ቀረን? አሁን ደግሞ ይሄ x ለብቻው እንድትሆን ነው የምንፈልገው። እንደዚህ እነዚህ ሌሎች ተርሞች እዚህ ጋር እንዲሆኑ አልነፈልገም። ይሄ coefficient እዚህ ጋር 5 የሚለው እንዲኖር አንፈልገም። ስለዚህ በመጀመሪያ ማድረግ የሚገባን ይሄንን ሲቀነስ x የሚለውን ማስወገድ ነው። ይሄን ለማስወገድ ያው ሲቀነስ 10 ወይም negative 10 ስለሆነ 10 بنደምርበት እናስወግደዋለን ማለት ወደ 0 ይቀየራል። ስለዚህ ሲደመር 10 بنናደርግ ያው በግራ በኩል ወይም በleft hand side ሲደመር 10 ስላደረግን እዚህ ጋርም ሲደመር 10 ማድረግ አለብን በright hand side። negative 10 ሲደመር 10 ያው 0 ነው። 0 ብዬ አልጽፍም። ስለዚህ ዝም ብዬ 5x የምትለዋን ቁጭ ላድርግ 5x። ከዛስ 15 ሲደመር 10 መጣልኝ እዚህ ጋር በቀኝ በኩል አይደል? በቀኝ በኩል 15 ሲደመር 10 እሱ ቀላል ነው። 15 ሲደመር 10 ያው 25 ነው። እኩል ይሆናል 25። ግን አሁንም አልጨረስኩም አይደል? ምን ይቀረኛል? ይሄ ኮኤፊሺየንት አለው። ይሄ 5 የምትለው ኮኤፊሺየንት አላት። ይሄ ማለት 5x'ዎች 25ን ይሰጡናል ማለት ነው። እኛ ግን የምንፈልገው የአንዷን x ዋጋ ነው። ስለዚህ 5x'ዎች 25 ከሰጡን አንድ x ስንት ትሆናለች የሚለውን ጥያቄ ለመመለስ ያው በ5 ማካፈል ነው። በ5 ስናካፍል የአንዷን x ዋጋ እናገኛለን። ግን በግራ በኩል እዚህ ጋር በ5 ስላካፈልን በቀኝ በኩልም ወይም በright hand side በ5 ማካፈል አለብን። ስለዚህ እዚህ ጋር በ5 እናካፍላለን ማለት ነው። መልሱ ምን ይሆናል? እዚህ ጋር ያው x ነው። ለምንድን ነው x የሆነው? 5 ሲካፈል ለ5 1 ነው። አንድ ጊዜ x x ነው። 25 ሲካፈል ለ5 ደግሞ 5 ነው። ስለዚህ x እኩል ይሆናል 5 ነው ሶሉሽናችን ወይም መልሳችን ማለት ነው። እንዴት ነው መልሳችን ትክክል መሆኑን የምናየው? የመጀመሪያው ጥያቄ ተሰጠንን ጥያቄ እንወስድና ከዛ x በx ፋንታ 5ን ከተን በግራ በኩልም በቀኝ በኩልም የምናገኛቸው ቁጥሮች እኩል መሆናቸውን እናያለን ማለት ነው። ስለዚህ እዚህ ጋር ትንሽ ቦታ ልፍጠርና የመጀመሪያው የተሰጠን ጥያቄ ምንድን ነበር? 7 ሲቀነስ 10 ሲካፈል x እኩል ይሆናል 2 ሲደመር 15 ሲካፈል x ይሄ ነበር አይደለ? አሁን ደግሞ xን በx ፋንታ የተሰጠንን ያገኘነውን መልስ እንከታለን። በx ባየን ቁጥር 5ን ነው የምናደርጋት ማለት ነው። ስለዚህ 7 ሲቀነስ 10 ሲካፈል ለ5 እኩል ይሆናል 2 ሲደመር 15 ሲካፈል ለ5። ከዛስ 7ን እናደርግና 10 ሲካፈል ለ5 ስንት ነው? 10 ሲካፈል ለ5 2 ነው። ስለዚህ ሲቀነስ 2 እንልና እኩል ይሆናል እዚህ ጋር 2 አለችን 2 ሲደመር ይሄኛውስ 15 ሲካፈል ለ15 ስንት? ይቅርታ 15 ሲካፈል ለ5 ስንት ነው? 15 ሲካፈል ለ5 ያው 3 ነው። 3 ነው። ስለዚህ በግራ በኩል 7 ሲቀነስ 2 አለን። 7 ሲቀነስ 2 5 ነው። 2 ሲደመር 3 ደግሞ ይሄ ማለት ነው 2 ሲደመር 3 ደግሞ 5 ነው። ስለዚህ በግራም በቀኝም ያለው ቁጥር እኩል ስለሆነ የx ዋጋ በርግጥ 5 ነው ማለት ነው። ስለዚህ ጥያቄውን በትክክል መመለሳችንን አረጋግጠናል።